የኮቪድ ወረርሽኝ ተጽዕኖ ካሳረፈባቸው ተቋማት መካከል የትምህርት ተቋማት ቀዳሚዎቹ ናቸው። ወራትን ተማሪዎችንና ትምህርትን አራርቆ እንደነበር የሚታወሰው የኮሮና ቫይረስ ወረርሽኝ አሁን ላይ በሁሉም የሀገሪቱ አካባቢዎች የኮቪድ ፕሮቶኮልን በመተግበር የመማር ማስተማር ሂደቱ እየተከናወነ ነው። የጤና ሚኒስቴር በትምህርት ቤት ባወጣው የኮቪድ መከላከል ፕሮቶኮል መሰረት እንግዲህ ትምህርት ቤቶች የትምህርታቸውን እየሰጡ ነው የሚገኘው። ከመግቢያ ጀምሮ ተማሪዎች ሲገቡ ሙቀት በመለካት ከዛ ደግሞ እዚህ በመገኘት እጃቸውን በውሃ በመታጠብ ወደ ክፍላቸው ይገባሉ። እጃችንን ታጥበን እንገባለን እና ያው ክፍል ውስጥም ርቀታችንን ጠብቀን አንዳንድ እንቀመጣለን። በተረፈ ርቀታችንን ጠብቀን እንድንቆም ያደርጉናል እና ሰልፍ ላይም ምግብታት ላይ ምርቀታችንን ጠብቀን ማረግ ያለብን አድርገን ወደ ትምህርት እንገባለን። የራሳችንን ሳኒታይዘር እንጠቀማለን። የራሳችንን መጽሐፍ ይዘን ነው የምንመጣው። አሁን ባለው ሁኔታ ጥሩ ነው። ማስክ የትምህርት ቤቱም ሰጥቶናል። የራሳችንንም ጨምረን እየቀያየርን እንጠቀማለን። ተማሪዎቻችን በተቻለ መጠን ጤናማ ሆኖ ትምህርታቸውን ማከን እንዲችሉ ይሄ ችግር ደግሞ ወጥነ ካልታለፈ ነገ ለሀገርም ለተማሪዎችም ተጽዕኖ ስለሚኖረው በተቻለ መጠን እኛ ትምህርታቸውን በጥንቃቄ እንዲማሩ ነገንም በማየት እንዲማሩ ከዋናው ትምህርታችን ባሻገር የምክር አገልግሎትም እንዲሁን ሰጣቸዋለን። በትምህርት ቤቶች የትምህርት ማህበረሰቡ ተገቢውን ጥንቃቄ ያደረጉ የመማር ማስተማር ስራውን ቢያከናውኑም በህብረተሰቡ ዘንድ የሚታየው መዘናጋት ግን ለተማሪዎችም ሆነ ለመምህራን ስጋት ፈጥሮባቸዋል። ከትምህርት ቤት አንጻር ብቻ ሳይሆን በከተማው ያለው የሚታየው ይላላ ነገር አለ። እንደመጀመሪያው አይደለም። ይሄን ነገር መቀጠል አለበት እንጂ እየባሰ በመጣበት ጊዜ ብዙ ነገሮች ይላልተዋል። ትምህርት ቤት ውጭ ስንወጣ ተማሪው ያው የመጨባበጥ ማስክ የማውለቅ ማስኩን አውልቆ የሚሄድ በጋራ የሚሄድ በቡድን የሚሄድ በተቻለ መጠን ጥንቃቄ ብናረግ ከትምህርት ማህበረሰቡ ጋር በመቀናጀት የቫይረሱን ስርጭት ለመቆጣጠርና የመማር ማስተማር ሂደቱን ውጤታማ ለማድረግ ግንዛቤ በመፍጠርና አስፈላጊ ግብዓቶችን በማሟላት ትምህርት ቤቶቹ እየሰሩ ነው። ኬሚካል እርዳታ ያገኘነዋል። የተጻጻፈን ትምህርት ቤቱ ራሱ አስገብቶ ያስቀምጣዋል። እሱን ኬሚስትሪ ዲፓርትመንቶች ፈሳሽ ሳሙና እንዲያመርቱ ሲስተም ቀይሰናል። ይሄ ለአመቱ አንቸገርም። ሲቀጥል ደግሞ ሁለተኛ ደረጃ ውሃ ነው። ውሃ ቤዚክ ነው። ትምህርት ቤት ውስጥ ውሃ ከሌለ ተማሪዎች ማስተናገድ ትቸገራል። ስለዚህ እንደ አማራጭ ወሰር ነው መፍቴ በማኔጅመንት ተነጋግረን ሁለተኛ ቁጣሪ እንዲገባ አድርገናል። በሶስተኛ አማራጭ የከተማ አስተዳደሩ ከንቲባ ጽፈት ቤትና የውሃ ልማት ድርጅት አንድ ላይ ተቀናጅተው የከርሰ ምድር ውሃ ይወጣል ነው። በተለይ ብዙ ተገልጋይ ባለበት አካባቢ የመምህራን ስታፍ ቢሮዎችና የመሳሰሉት አካባቢዎችም ሳኒታይዘር በማስቀመጥ ማለት ነው ሰው በየጊዜው ሳኒታይዘር እየተጠቀመ ራሱ እንዲያጸዳ ጥረት እናደርጋለን። ይህም ሆኖ ግን የክፍል ጥበትና በአንዳንድ ትምህርት ቤቶች ደግሞ የውሃ ችግር በዘላቂነት አለመቀረፉ የኮቪድ ፕሮቶኮሉ ሙሉ ለሙሉ ለመተግበር አስቸጋሪ እንደሆነም ተነስቷል። ትልቁ ችግራችን ውሃ ነው። በሳምንት አንድ ቀን ነው የሚመጣ ውሃ። ስለዚህ የውሃ የአብቃቁ ሳምንት ለማቆየት ትንሽ ያስቸግራል። ዘላቂ የሆነ መፍትሄ የሚያገኘው ተከታታይ የሆነ የውሃ አቅርቦት ሲኖር ስለሆነ የሚመለከታቸው አካላትም ይህ ድጋፍ እንዲያደርጉልን አደራ ማለት እንፈልጋለን። ያለን አማራጭ ህብረተሰቡ የትም መሄድ ስለማይችል እዚህ አካባቢ አራት ቢሮዎችን በማሸጋሸግ አይሲቲ ክፍሎችን በማሸጋሸግ እስካሁን ድረስ ከ260 ተማሪ በላይ ተቀብለናል። 9ኛ ክላስ ወደ 15 ሴክሽን አዘጋጅተንላቸዋል። የክፍል ጥብ አሁንም ዲማንዱ አለ። እጥረት አለ። እውነት ለመናገር እጥረት አለ፣ ዲማንዱ አለ። አሁንም ለምዝገባ የሚመጡ አሉ። በኮቪድ ፕሮቶኮል መመሪያ መሰረት ለቫይረሱ ስርጭት ያጋልጣሉ ተብለው የተለዩና ከዚህ ቀደም በትምህርት ቤት ሲሰጡ የነበሩ የስፖርት የላብራቶሪና የኢንፎርሜሽን ቴክኖሎጂ ትምህርቶች ተቋርጧል።